እንግዲህ ባጃጅ እንደዚህ ተገጣጥማ ስንት ብር ፈጅታለች መሰላች? 335,000 ብር ፈጅታለች። ይህ ማለት ያው ሌዘር ምናምናም እንዳለ በር ተገጥሞለታል፣ የጎን በር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ5G ዩቲዩብ ቻናል ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? አለን። ዛሬ ያው በሌላ ቪዲዮ ተገናኝተናል። እሱ ምንድነው ባጃጅ ስንት ገባ፣ ምን ያክል ብር ነው የሚሸጠው የሚለውን ሙሉ መረጃ ይዤላችሁ መጥቻለሁ። ያ ብዙዎቻችሁ ትደውላላችሁ፣ ትጠይቃላችሁ። ያው አሁን ደግሞ ዋጋው ትንሽ ጨምር አድርጓል። ያው ያለውን ነገር እንደ ወቅቱ እንደየጊዜው ስለሚለያይ ለእናንተ ለማሳወቅ ነው የመጣሁት። እንደምታዩት አርኢ ባጃጅ እነፋለን። ከዚህ በፊት ትንሽ እጥረት አጋጥሞን ነበረ። አሁን ግን አለ፣ ብዙ ባጃጅ አለ። ብዛት የሚፈልግም ካለ አለ። ሁለተኛም ደግሞ በዚህ ሰዓት የሚፈልግ ካለ ደውላችሁ እኛ ማናገር ትችላላችሁ። ስልክ ቁጥር እስክሪን ላይ በተቀመጠላችሁ ስልክ ቁጥር እኛ ማናገር ትችላላችሁ። ባጃጁ ምን ይመስላል የሚለውን የማስቃኛችሁ ይሆናል። ይሄ ባጃጅ ገና አልተገጣጠመም፣ ገና ይቀረዋል። ያው በር እና ሸራ ነው የሚቀረው። ስፖኬ ምናምን አልተገጣጠመለትም። ያው ይሄ ገና እንደዚሁ እንዳለ ያው የሚሸጠው 325,000 ብር ነው። በርና ስፖኬና ሸራ ሲገጠም ቢያንስ 2500 ብር ይፈጃል፣ ይሄን ለማስገጣጠሚያ እና ያለውን ነገር ደግሞ ለእናንተ ማሳያችሁ ነው የሚሆነው። አብራችሁን ቆዩ። ባጃጁ ምን ምን አለው የሚለውን ነገር ደግሞ በደንብ አድርጌ ማስቃኛችሁ ይሆናል። ስኳርት ጎማ አለው፣ እንደገና ስፒከር አለው። ስፒከሩን እዚህ ጋር አይታችሁታል፣ ከዚህ በፊት አሳይቻችኋለሁ። ያው ስፒከር አለው የራሱ ቴፕ ማለት ነው። እዚህ ጋር ፍልሽ መሰኪያ ያለው ሚሞሪም ይወስዳል። የራሱ የ2021 ምርት ነው። ያለውን ነገር ደግሞ እኔና አብረን እናያለን። ያው እንደምታያችሁ ባጃጆቹ እነዚህ ናቸው አሉ። ብዙ ባጃጆችም ሌሎችም አሉ፣ ሌላ ቦታ አሉ። ያው የምትፈልጉ ካላችሁ ኦሮሚያም ክልል ካላችሁ የኦሮሚያ ስልክ አስቀምጥላችኋለሁ። አማራ ክልል ካላችሁ ደግሞ ይሄ ያለሁበት አካባቢ ወደ ደሴ መስመር ኬሚሴ ነው። የምትፈልጉ ካላችሁ እዚህ መታችሁ መውሰድ ትችላላችሁ። ዋጋ በስልክ መጨረስ እንችላለን። ያለው ነገር ደግሞ ይሄን ይመስላል። በደንብ አድርጌ የማስቃኛችሁ ይሆናል። እንግዲህ ባጃጁን አሁን እናስቃኛችኋለሁ። ባጃጁ ምን አዲስ ነገር አለው የሚለውን አብረን ምናይ ይሆናል። ባጃጁ እንደምታዩት ሚሞሪ ካርድ ይወስዳል፣ ፍሌሽ ይወስዳል። እንደምታዩት ቴብ ተገጥሞለታል። ይሄ 2021 ሞዴል ላይ ነው ያለው። እንደገና ባለ ሁለት ጌጅ ነው። ያው እዚ ጋር ነዳጅና እንትን ያሳያል ጌጁ። ይሄ አልተገጣጠመም፣ ያው ገና አዲስ እንደወረደ ነው። ይሄ ደግሞ መሪው ተገጥሞለታል፣ አላለቀም። ያለቀው ያው መጀመሪያ ሳይቻችኋለሁ። ልክ መጀመሪያ ላይ ስትገቡ በርና በጎን በርና ከላይ ሸራ ተገጥሞለት ታርጋ አለጠፈም። 335,000 ብር ፈጅቷል። ልክ እንደዛ 335,000 ብር ይፈጃል እንደዛ ለማበጃጀት። ታርጋ ደግሞ ለብቻ ማውጣት ካፈለጋችሁ ከ10,000 ብር እስከ 15,000 ብር ያው ይፈጃል። ታርጋ እናወጣላችኋለን። ሙሉ ያለቀለት እንደየ አካባቢው ይለያያል። ለምሳሌ ወደ ወለጋ አካባቢ ባጃጅ እየተሸጠ ያለው 360,000 ብር ነው። ወደዚህ ወደ አማራ ክልል ደግሞ 325,000 ብር ነው፣ እስከ 330,000 ብር ነው እየተሸጠ ያለው። እንደየ አካባቢ ስለሚላይ ወደ ኦሮሚያ ክልል ያላችሁ ስልክ አስቀምጥላችኋለሁ፣ እየደወላችሁ መነጋገር መጠየቅ ትችላላችሁ። ከኛ መውሰድ የምትፈልጉ ካላችሁ ስልኬ ከታች ዲስክሪፕሽን ላይ አለ፣ አስቀምጥላችኋለሁ እዛ ላይ። ከዛ ላይ ያነሳችሁ ደውላችሁ ማንኛውም ነገር መጠየቅ ትችላላችሁ። እኔ እንደየወቅቱ ባጃጅ በየወሩ በየሁለት ወሩ የባጃጅ መረጃ እመለቅላችሁ መነግራችሁ ይሆናል። ባጃጅ ስንት ገባ የሚለውን ለእናንተ እማሳውቅ ይሆናል። ስኳርት ጎማ አለው እንደምታዩት። ይሄ ከወንበሩ በታች ተጨማሪ ይሄ ተጨማሪ ጎማ ነው። ስኳርት ተጨማሪ አራተኛ ጎማ ማለት ነው። እንደገና ከኋላ የተጫነው የምታዩት የራሱ የባጃጁ ይሄ ካርቶኑና ነጭ እንትን ያለው የራሱ የባጃጁ ምንጣፉ፣ ሸራው፣ እንደገና መስታወቱ፣ ስፖኬዎቹ ምናምኖች ናቸው። ገና አልተገጣጠሙም፣ አላለቀም። ዲኮር ገና አልተደረገም። ይሄ ገና እንደወረደ ነው አሁን እያሳየዋችሁ ያለሁት እና ይህን ይመስላል ባጃጁ። እንደየወቅቱ እንደየጊዜው ለእናንተ መረጃ ማቀርበላችሁ ይሆናል። እናንተ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ሆኑ። እንደምታዩት ባጃጅ የሚፈልግ ካለ ከኛ የሚወስድ ካለ 325,000 ብር ነው የሚሸጠው። እንደየወቅቱ እንደየጊዜው ስለሚለያይ ያው ሊጨምርም፣ በባለፈው የሰራሁላችሁ 320,000 ብር ነበር፣ 315,000 ነበረ፣ አሁን ጨምሯል። እንደየጊዜው ስለሚለያይ ስለሚጨምር ያው ብዙ ጊዜ መጨመር ነው እንጂ መቀነስ አይታይም።
ሲቀንስም ማሳውቅ ይሆናል በየወሩ ለእናንተ መረጃ ማቀርብላችሁ ይሆናል እንደምታዩት እሺ ባጃጃ ፍሬንጃ ተገጥሞላታል እየተገጣጠመች ነው ኦልሞስት ተጋጥማ ስታልቅ ምን እንደምትመስል ማሳያችሁ ይሆናል ያው ስታልቅ እንደዚህ ነው የምትሆነው ሲገጣጠም እንደዚህ ለማስገጣጠም ያው ትንሽ አንድ 10 ሺህ ብር ያስጨምራል እንደዚህ ማስገጣጠም እንችላለን ማለት ታርጋ